በረዶ ነጭ አብረቀርቃል ተራራው ላይ ዛሬ ምሽት ግን የግራ ሻራ የለም የመገለል ግዛት እናም እኔ መስላለሁ ንግስቷ ንፋሱ እያፏጨ ነው ወጀብን ይዟል አብሮት ልደብቆ አልቻልኩም አምላክ ያቃል ሞከር ያለው አታስገቢያቸው አታሳያቸው ጥሩ ልጁኝ ሁሉም የነበርሽውን አይነት ሁሉም ነገር ደብቂው እንደተሳውቂያቸው ግን አሁን ያቃሉ ስለዚህ ልቀቂው ልቀቂው ከዚህ በላይ ልታምቂው አትችይም ልቀቂው ልቀቂው ዞር በይና በሩን ጠርቅሚው ግድ አይሰጠኝም ምን እንደሚሉ ማዕበሉ ይምጣ ቅዝቃዜ ሲጀመር አሳስቦኝ አያውቅም እኮ ያስገርማል አንዳንድ ርቀት ነገሮችን ትንሽ ያደርጋል አንዴ ተቆጣጥሮኝ የነበረው ፍራቻም አሁን ሊያገኘኝ አይችልም ምን ማድረግ እንደምችል የማይበት ሰዓት ነው ገደቦቹን መፈተን አለብኝ ምንም ህግ የለም ለኔ ነፃ ነኝ እኔ ልቀቂው ልቀቂው ከነፋሱና ከሰማዩ ጋር አንድ ነኝ እኔ ልቀቂው ከዚህ በኋላ ሳለቅስ አታዩኝም እዚህ ጋር ቆሜያለሁ እዚህም ጋር ነው የምቆየው ወጀቡ ይምጣ ኃይሌ በአየር ላይ ይሄዳል እና ወደ መሬትም ይሄዳል ነፍሴ በቅዝቃዜው እየተንቀሳቀሰች ነው መቼም አልመለስም ያለፈው ባለፈው ላይ ነው ያለው ልቀቂው ልቀቂው እናም እንደ ጠዋት እነሳለሁ ልቀቂው ያቺ ምርጧ ሴት አጥቶላታል እዚህ ጋር ነው የቆምኩት በቀኑ ብርሃን ወጀቡ ይምጣ ሲጀመርም ቅዝቃዜ አሳስቦኝ አያውቅም